ኖ ኖ ይቅርታ ይቅርታ አልሰጠውም ምን ወንድም ፍራት አርግ ፍራት አርግ ፍራት አርግ ፍራት አርግ ይሄ ሰው ማን ነው ኢትዮጵያዊ ጆርጅ ሶሮስ ወይስ ስሙን መላእክት ያወጡለት ነውጠኛው አሸብር ሲታሰር ዶክተር አሸብር ሙስና ነው ሰጭም ተቀባይም ነው የምጠይቀው አይደል ምን በምጠይቅበት አግባብ ምንድን ነው የተደረገው ዶክተር አሸብር አልተከሰሰም አቶ ታምራት ተከሰሰ አቶ ታምራት ታሰሩ አቶ ታምራትን በጎን ዶክተር አሸብር ይንከባከባል ከቅርጫት ኳስ እግር ኳስ ከእግር ኳስ ፓርላማ ከፓርላማ ኦሎምፒክ ኮሚቴ ይሄ የኢትዮጵያዊ ጆርጅ ሶሮስ አስደናቂ የስልጣን ሐሰሳ ታሪክ ነው። ቶኪዮ 2020 ኦሎምፒክ የተመዘገበው ውጤትና የታዩት የስነ ምግባር ችግሮች ኢትዮጵያውያንን አስከፍተዋል ብዙዎችንም አስቆጥተዋል። አንድ ወቅት የኢህአዴግን ተወካይ አሸንፈው ፓርላማ መግባት ችሎ ነበር። ከጥርስ ህክምና ወደ ፖለቲካ ድንገት ሰተት ማለታቸው ያስደነቀው አንድ ጋዜጠኛ እንዴት ፓርላማ ገቡ ሲል ጠየቃቸው። የሰውየው መልስ የመረጠኝን ህዝብ ላገልግል ላደግኩበት አካባቢ ለመዋጋት የሚል አልነበረም። ይልቅስ ኢትዮጵያዊ ሶሮስ እንዲህ አሉ። አንድ ኃይለኛ ባለስልጣን ፓስፖርቴን ሁሉ እስከማገድ ከሀገር እንዳልወጣ በማገድ ንብረቶቼን በመውረስና በማስወረስ ብዙ በደል ፈጽሞብኛል። በወቅቱ ከነበረው የእግር ኳስ ፌዴሬሽን ጋር በተያያዘ እኔ እንድባረር ፌዴሬሽኑ እንዲበተን ጫና ሲያደርጉብኝ፣ ከሁሉ በላይ ደግሞ እንደ ድሩዬ በየፖሊስ ጣቢያው እንድታሰር እያደረጉ ሲያስጨንቁኝ፣ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። አዎ ሰውየው ሚሊዮን ዶላሮችን በየመንገዱ ላይ ረጭተው የሰው ነፍስ የጠፋበት የምርጫ ዘመቻ አድርገው የከፋን ማህበረሰብ ምረጠኝ አገለግልሃለሁ ብለው ፓርላማ የገቡት ላለመከሰስ ነበር። ከአንድ ግለሰብ ጋር ለተጋቡትልህ አንድ የፓርላማ ወንበር አሸነፉ። ጥፋት ላይ ጥፋት በመደራረብ ህጋዊ ባልሆኑ መንገዶች የስፖርቱን ቁልፍ ቦታዎች ለማግኘት የማይወዝኑት ዶክተር አሸብር በቅርቡም የኦሎምፒክ ኮሚቴ ምርጫ በማለት ሌላ ሀገራዊ ትርምስን አስከተሉ። የቅርጫት ኳስ ፌዴሬሽን፣ የውሃ ዋና ፌዴሬሽን፣ የአትሌቲክስ ፌዴሬሽን፣ ለስፖርት ዘርፍ ፌዴሬሽን ሁሉ ሰውየው እንደ ኢንፌክሽን ናቸው። አለርጂም ልትሏቸው ትችላላችሁ። እጃቸው ያረፈበት ቦታ ሁሉ ይቆስላል። ጥላቸው የታየበት ሁሉ ሮሮና ለቅሶ አለ። በአጭሩ ሰውየው የሀገራችን ስፖርት አሙኙ ናቸው። አሙኙ የድሮ ህጻናት ማስፈራሪያ ተምኔታዊ አውሬ ነው። አሙኙ መጣ የተባለ ህጻን ሲያለቅስ ያነጋል። የተከበሩ ዶክተር አሸብር ወልደ ጊዮርጊስ ጋዮ የኢትዮጵያ ስፖርት ትልቁ አሙኙ ናቸው። ለህግ ተገዢ ያልሆነው የኢትዮጵያ ኦሎምፒክ ኮሚቴ በተለይ በተለይ በፕሬዚዳንቱ አማካይነት ከፍተኛ ችግር ውስጥ ገብቷል። ከሶስት ዓመት ገደማ በፊት እንዲሆነ አሸብር የሚመሩት የኦሎምፒክ ኮሚቴ ሲዳማ ክልል አዋሳ ከተማ ድረስ ሄዶ የድብቅ ስብሰባ ሊያከናውን ሲል በክልል ፖሊስ ተባሮ ወደ አዲስ አበባ ይመለሳል። አዲስ አበባም እንደደረሰ በኦሎምፒክ ጽህፈት ቤቱ ስብሰባውን ሊያካሄድ ሲፈልግ በእነ አትሌት ደራርቱ ቱሉ የተመራ የሰላማዊ ሰልፈኛ ግቢውን ያጥለቀልቀዋል። የተለያዩ ጋዜጠኞችም እውነቱን ሊዘግቡ በግቢው ተገኝተው ነበር። ከአፍታ በኋላ ከየት እንደመጡ ያልታወቁ የፌዴራል ፖሊሶች ግቢውን ወረሩት። በግቢው ውስጥ የነበሩ ጋዜጠኞች እንዳይወጡ ተደርጎ ታገቱ። የዚህ ሁሉ ድራማ ባለቤት ስመ ገናናው፣ እጀ ረጅሙ፣ ሁሉ በእጅ ሁሉ በደጅ የሆነላቸው ኢትዮጵያዊው ጆርጅ ሶሮስ ዶክተር አሸብር ነበሩ። እዚህ ላይ እንደምርቃት ሲቲቪና ሰውየው ጭድና እሳት መሆናቸውን እናስታውስ። የግዕዝ ተማሪዎች ስብስብ በሚል ተቋሙን በምክር ቤት ስብሰባ ላይ የዘለፉት ሰውየው የግዕዝ ትምህርት መማር ክብር እንጂ ስድብ አይደለም የሚል አፍ የሚያዘጋ መልስ ተሰጥቷቸዋል። ጥፋት ላይ ጥፋት በመደራረብ ህጋዊ ባልሆኑ መንገዶች የስፖርቱን ቁልፍ ቦታዎች ለማግኘት የማይወዝኑት ዶክተር አሸብር በቅርቡም የኦሎምፒክ ኮሚቴ ምርጫ በማለት ሌላ ሀገራዊ ትርምስን አስከተሉ። ሰውየው ወደ ቅርጫት ኳስ ሲመጡ ተገቢው የህግ ውክልና አልነበራቸውም። አቶ ታምራት የተባሉትን የደቡብ ክልል ቅርጫት ኳስ ጽህፈት ቤት ኃላፊ በገንዘባቸው ደልለው በአንድ ሰው ማህተም ተወክለው ብቅ አሉ። ይሄኔ የክልሉ ፍትህ ቢሮና ጸረ ሙስና ተባብሮ ነገሩን ሲያጣራ ወንጀል እንደሰሩ ደረሰበትና ተቀባዩ አቶ ታምራት ታሰሩ። ሰጪው ጆርጅ ሶሮስ ግን ገንዘባቸውን እሺ ያለው አልነበረም። ምክንያቱም ሰውየው ሚሊዮነር ናቸው። ሜታሎ ሴራሚክ ዊዝ ኦርቶዴንቲክ ማንዲቡላር አፕላያንስ እያለ የተራቀቀ ጥርስ መግጠምና የበለዘ መጥራት እንደሚችል ያስተማረን ዶን ዴንታል ስመገናና ቀደምት የጥርስ ህክምና ማዕከል የሳቸው ነው። ሰውየውም ቢሆኑ ከቀደሙ የሶቪየት ህብረት የህክምና ተማሪዎች መሃል ናቸው። ዳሩ ምን ዋጋ አለው? የሚያዋጣቸውን ጥርስ ነቀላ ትተው የሀገሩን ስፖርት ከመሰረቱ ነቅሎ ለመጣል የሚታገሉ ሰነፍ አናጺ ሆነው አረፉት። ዳግም ተመልሰው አግባብ ባልሆነ መንገድ እግር ኳሱን አመሱት። እግር ኳስ ላይ ደግሞ ሄደው አለመልቀቂያ፣ ህጉን ያልጠበቀ መልቀቂያ ሳይወስዱ ሄዱና እግር ኳስ ለመታመስ ጀመር። ይህ ስም ያላችሁ ሌሎች የቻናላችን ቤተኞች ይቅርታ አድርጉልንና መዝገበ ቃል ስማቸውን ሲፈታው አሸብርን ማሸበር፣ ማተራመስ፣ መረበሽ ይለዋል። ስመ ገናናው ነውጠኛ በኦሎምፒክ ኮሚቴ ውስጥ ውዝግብ መፍጠር ከጀመሩ ዓመታት አልፏል። በ2020 የቶኪዮ ኦሎምፒክ ውድድር የአገርን ክብር ዝቅ አድርገው የአትሌቶችን አንድነት አናግተው የፌዴሬሽኑን እንባ አዝንበው የመንግስትን በጀት የትም አድርሰው ለሀገራቸው አንድ ወርቅ አስይዘው መጥተዋል። ይህ ሁሉ ሆነ ግን ሰውየው ደፍሮ በቃዎት ያላቸው የለም። ይባስ ብሎ ከሰሞኑም ከፓሪስ ኦሎምፒክ በፊት ድብቅ ጉባኤ አድርገው ራሳቸውና መሰሎቻቸውን ለቀጣይ ዓመታት በኦሎምፒክ ኮሚቴነት አስመርጠዋል።
እንደጉ ከሆነ የኦሎምፒክ ኮሚቴው ምርጫ የሚደረገው የኦሎምፒክ ውድድር ከተከናወነ ከወራት በኋላ ሲሆን የምርጫው አንዱ መስፈርትም በውድድሩ የተገኘ ውጤትና አፈጻጸም ነው። ታዲያና አሸብሮዬ ገና ውድድሩ ወራት እየቀሩት ከህግ ውጪ ተመራርጠው ተሿሹመዋል። ይህን ያደረጉበትን ሚስጥርም ሻለቃ ኃይሌ እንዲያጋልጦታል። ኃይሌ እንደሚለን ከሆነ አሸብር ምርጫውን ያደረጉት የፓሪስ ውድድር ውጤት እንደ ቶኪዮ ከተበላሸ ከውድድሩ በኋላ ምርጫ ሲካሄድ ተገምግመው እንዳይወርዱ ቀድሞ ማድረጋቸው ነው። ይህ ደግሞ ፍጹም ወንጀል፣ ከህግ ውጭና አሳፋሪ ድርጊት ነው። ኃይሌ ከዚህ ማለፍ ብሎ አሸብር መልቀቅ የነበረባቸው ከቶኪዮ ሲመለሱ ነው ይላል። በእርግጥ ኃይሌ መልቀቅ ብቻ ሳይሆን መንግስት ለውድድሩ መድቦት የነበረው ገንዘብ ምን ላይ እንደዋለ ኦዲት ተደርጎ ሰዎቹ መጠየቅ አለባቸውም ብሏል። የሆነ ሆኖ ሰውየው እንዳሸበሩ ማንም ሳይጠይቃቸው፣ ማንም ሳይከሳቸው፣ ማንም ደፍሮ በቃዎት ሳይላቸው ዛሬም በስፖርቱ ማንቁርት ላይ እንደተዘባነኑ ቆመዋል። የኢትዮጵያ ስፖርት አሙኙ የተከበሩ ዶክተር አሸብር ወልደ ጊዮርጊስ ጋዮ ማን ናቸው? እነሆ የታሪክ ማህደራቸው። የተወለዱት ሁሉን አብቃይ ለም ምድር በሆነው በደቡብ ምዕራብ ክልል ከፋ ዞን ዋና ከተማ ቦንጋ አካባቢ በምትገኝ ትንሽ መንደር ውስጥ ነው። ትምህርታቸውን እስከ 12ኛ ክፍል ኢትዮጵያ ውስጥ ካጠናቀቁ በኋላ ለከፍተኛ ትምህርት ድሮ ሶቪየት ህብረት ትባል ወደነበረችው አገር ራሻ በመሄድ ካዛክስታን በሚባለው ግዛት የሕክምና ሙያን ሲማሩ ቆይተው በመጨረሻ የዶክትሬት ዲግሪ አግኝተዋል። ከዚያም በውጭ አገር ሲሰሩ ከኖሩ በኋላ የራሳቸውን ድርጅት ከፍተው ወደ ኢትዮጵያ ገቡ። ሽብርና ውዝግቡ፣ ፈተናና መነጋገሪያነቱ የጀመረው ይህኔ ነው። አዲስ አበባ ላይ ከፍተውት የነበሩት የሕክምና ማዕከል ስራውን ለረጅም ጊዜ እንዲያቆም ተገዶ ነበር። በትውልድ አካባቢያቸው በወንጋ ከተማ ላይ ያስገነቡ የጀመሩት ህንፃ አጓጉል ሄዶ በመቆሙ ተወርሷል። ይህን ይሆናል ለክፉም ለደጉም አለመከሰሱ ይበጃል ብለው ፓርላማ የገቡት። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በሰሩበት አጋጣሚ ከሀገር አልፎ ዓለም አቀፍ ውዝግብ ማስነሳቸው አሉ። የእግር ኳስ ፌዴሬሽን ጠቅላላ ጉባኤ ዶክተር አሸብርን ከስልጣናቸው አውርዶ በሌላ አዲስ ፕሬዝዳንት ቢተካም እጀ ረጅሙ ሰው ዓለም አቀፉን የእግር ኳስ ፌዴሬሽን አሳምነው ስልጣናቸውን አስመልሰዋል። ጉዳዩ ጠቅላይ ሚኒስትሩ ድረስ የቀረበ ቢሆንም የወቅቱ መሪ የፊፋን ውሳኔ እንቀበላለን በማለታቸው ነበር ዶክተር አሸብር ወደ ፕሬዝዳንትነታቸው ቦታ የተመለሱት። ጫናው ሲበረታባቸው ግን ጠቅላላ ጉባኤ ጠርተው ስልጣን ይለቅቅ ያለው አሉ። ያን ሰሞን የአገሪቱ ተነባቢ የስፖርት ጋዜጠኞች ጉዳያቸው ሁሉ ዶክተር አሸብር ብቻ ነበር። ለምሳሌ ግንቦት 8 ቀን 2001 ዓ.ም የታተመው ኢትዮ ቻናል ጋዜጣ የፍጻሜው ጦርነት ዛሬ ያበቃል በሚል ርዕስ አንቀጽ የሚከተለውን ጽፎ አንብበን ነበር። ዶክተር አሸብር ወልደ ጊዮርጊስ በህጋዊ ከለላ ስም ከኢትዮጵያ እግር ኳስ ላይ እጃቸውን ያነሳሉ። ለተሳለቁበት ዘመን፣ ላለባቸው ታሪካዊ ዕዳ ደግሞ ይጠየቃሉ። ግብረ አበሮቻቸው፣ አጫፋሪዎቻቸውና አሁንም ለወዳቸው የተገዙ አጋሮቻቸው ከዕዳ ከፋይነት ግን አያመልጡም። ብቻቸውን ሲያሸብሩ የነበሩ ብቻቸውን ይቀራሉ። ከበስተጀርባ መሳሪያ ሆነው ውድቀት የደገሱልንም በህግ ሚዛን የሚታዩበት ጊዜ አሁን ነው። ጠቅላይ ሚኒስትር መለስ ከጎኔ ናቸው፣ እከሌ ከኔ አይጠፋም እያሉ የሚያጭበረብሩበት ጊዜ ያከትማል። የዚህም ሚስጥር ተገልጧል። መንግስትን ተገን በማድረግ ሲፈጸሙ የነበሩ ደባዎች ሁሉ ተበጣጥሰዋል። ከዚህም ጽሁፍ በተጨማሪ ጎርፍ የወሰደው ገንዘብ፣ ሁለቱ የዶክተር አሸብር የስልክ ጨዋታዎች፣ የጠቅላላ ጉባኤው ውጣ ውረዶችና 24 ድምፅ ፍለጋ እንዲሁም ብቻዬን ነኝ፣ በፊፋ መቀጣት አዲስ ነገር አይደለም በሚሉ ርዕሶች ስለ ሰውየው ብዙ ይጻፍ ነበር። ከዚህ ሁሉ የሚለየው ዘገባ ግን በመጋቢት ወር 2000 ዓ.ም ተሰራ። ኢትዮ ቻናል ጋዜጣ አቶ መንግስቱ ጋሞ የተባለው የዶክተር አሸብርን ያጎት ልጅ በእንግድነት ይዞ መጣ። ሰውየውም የዘመዳቸውን የጓዳ ሚስጥር በአደባባይ አሰጡት። የሁለት ወንድማማች ልጆች ነን፣ እኔን ካዛክስታን ድረስ ወስዶ ያስተማሩኝ እሳቸው ናቸው ያሉት ዘመዳቸው፣ ዶክተር አሸብር ከልጅነታቸው ጀምሮ አምባገነን ነበሩ፣ ልጅ ሆነው እንኳን መሪ መሆንና አለቃ መሆን ያስደስታቸዋል ሲሉ የኢትዮጵያዊውን ጆርጅ ሶሮስ ምኞት በግልጽ ተናግረዋል። ወደ ትውልድ አካባቢያቸው ሲሄዱም ከኪስ አውጥቶ ብር ከማደልና በመስኮት ብር ከመወርወር የተሻለ ስራ አልሰሩም የሚሉት ዘመዳቸው፣ ዶክተር አሸብር ፓርላማን የሚያክል ስልጣን ቀርቶ በአንድ ሰፈር ውስጥ ለተቋቋመ እድር እንኳን ለማገልገል የሚያስችል የማህበራዊ ኑሮ መሰረት የላቸውም። በደርግ ጊዜ በ1973 ዓ.ም የቦንጋ ከተማ የኪነት ጓድ ነበሩ። በዚያን ጊዜ ይህ ስልጣን ትልቅ ስልጣን ነበር ሲሉ የሰውየውን የሹመት ጅማሮ ያስረዳሉ። ከአብሮ አደግ ጋር አብራ ትሰደድ ነውና ተረቱ። ዘመዳቸው አክለውም ዶክተር አሸብር የተወለዱት ከቦንጋ ከተማ 13 ኪሎ ሜትሮች ርቀት ላይ በምትገኝ የባሃ ቀበሌ ገበሬ ማህበር ውስጥ ባለች መንደር ቢሆንም ቦንጋ ነው የተወለድኩኝ ብለው ያዋሻሉ ሲሉ የዘመዳቸውን በራስ ያለመተማመን ጣጣ አስረድተዋል። ዶክተር አሸብር በ2002 ዓ.ም በተካሄደው አገር አቀፍ ምርጫ የኢህአዴግ አባል የሆኑትና የግል ቂመኛቸውን አቶ ብርሃኑ አዴሎን በማሸነፍ የቦንጋን አካባቢ ህዝብ በግል ወክለው ወደ ፓርላማ ገብተዋል። ሚያዝያ 16 ቀን 2004 ዓ.ም ታትሞ የወጣው የእኛ ፕሬስ ጋዜጣ ዶክተር አሸብርን ስለ ምርጫውና ፓርላማው አነጋግሯቸው ነበር። በምርጫ ወቅት እኔ ራሴ ኢህአዴግ ደጋፊ ነኝ፣ እኔን ብትመርጡኝ ኢህአዴግን መረጣችሁ ማለት ነው ሲሉ የቦንጋን ህዝብ ማታለላቸውን በተመለከተ ጋዜጣው ለዶክተር አሸብር ላነሳባቸው ጥያቄ በሰጡት መልስ በእርግጥም እንደዚያ ብለው መቀስቀሳቸውን አምነዋል። በምርጫ አሸንፈው ወደ ፓርላማ ለመግባት የወሰኑበትን ምክንያት ለዚህ ጋዜጣ ሲያስረዱ እንዲህ ብለዋል። አንድ ኃይለኛ ባለስልጣን ፓስፖርቴን ሁሉ እስከማገድ፣ ከሀገር እንዳልወጣ በማገድ ንብረቶቼን በመውረስ
በማስወረስ ብዙ በደል ፈጽሞብኛል። በወቅቱ ከነበረው የእግር ኳስ ፌዴሬሽን ጋር በተያያዘ እኔ እንድባረር ፌዴሬሽኑ እንዲበተን ጫና ሲያደርጉብኝ፣ ከሁሉ በላይ ደግሞ እንደ ዱርዬ በየፖሊስ ጣቢያው እንድታሰር እያደረጉ ሲያስጨንቁኝ፣ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። ባላጠፋውበት ወንጀል እየተቀጣው ነው። የሀገር የህግ መንግስት አልበደለኝም። ግን በግለሰብ ተጽዕኖ የሚደርስብኝ ከሆነ ተወዳድሬ ፓርላማ ብገባ የግለሰቡንም ጥፋት አጋልጣለሁ ብዬ ነበረ ወደዚህ ውሳኔ የደረስኩት። በግል እልህና የጥቅም ፍላጎት ፓርላማ መሀል የሞቀ ወንበር ያሸነፉት ሰው ደሞዛችሁን አልፈልግም በሚል ንግግር ታዋቂ ለመሆንም በቅተው ነበር። የማታ ማታም የአገሪቱ ፕሬዚዳንት ይሆናሉ በሚል ሐሜት ሲናፈስ ነበር። ሰውየው ግን የሚጠቅማቸውን ቦታ ያወቁ ይመስል ከአገሪቱ ስፖርት ጀርባ ላይ እንደ አልቂት ተጣብቀው አልላቀቅ ብለዋል። ውድ የቻናላችን ቤተኞች፣ ጆርጅ ሶሮስ በትውልዱ ሃንጋራዊ የሆነ አሜሪካዊ ዜግነት ያለው ቢሊዮነር ነው። ዓለም አቀፍ ሚዲያዎችን ሁሉ ከጀርባ ሆኖ እንደሚዘውር ይታመናል። ዓለማችን ላይ እንደሱ ያለ ረጅም እጅ ያለው ሰው የለም። ነውጠኛና ሁሉን አድራጊ እንደሆነ ቢታመንም ማንም ደፍሮ ስለ እርሱ አይናገርም። የእኛውን ሰው አሸብር ወልደ ጊዮርጊስ እንደ ሶሮስ ያየንበት መሰናዶ ተጠናቀቀ። ሰላም ቆዩን። ግብፅና ሶማሊያ አዲስ የወታደራዊ ትብብር ስምምነት ተፈራረሙ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ካይሮ ውስጥ እንግዲህ በዚሁ ጉዳይ ላይ እንደተፈራረሙ ነው። አዲስ ወታደራዊ ስምምነት እንደፈረሙ ነው መረጃው የሚያመላክተው። ለሁለት ቀናት ካይሮ ከተገኙት ከሶማሊያው ፕሬዝዳንት ጉብኝት ጋር በተያያዘ ግብፅና የሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸው ስምምነት ተፈራረሙ። ሮቡና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር ተገናኝቶ የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። ሁለቱ ሀገራት ፕሬዝዳንታዊ ጽህፈት ቤት እንዳስታወሱት መሪዎቹ የመከላከያ ስምምነት በተፈረሙበት ወቅት ስነ ስርዓት ላይ ተገኝቷል። ፕሬዝዳንት ሐሰን ሼክ መሐመድ ግብፅ ለአገራቸው ሉዓላዊነትና የግዛት አንድነት የምትሰጠው ድጋፍ ለቅ ያለ እንደሆነ እንዲሁም ደግሞ ለድጋፉም አመስግኖ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ሲሉ ገልጿል። የግብፅ ፕሬዝዳንት ጽህፈት ቤት ቃል አቀባይ አልሲሲ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩ ላይ የሚኖርን ማንኛውም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል። ምንም እንኳን ከየትኛውም ሀገር እውቅናን ባታገኝም ከሶማሊያ በመነጠል ነፃ አገርነቷን ካወጀች ሶስት አስርት ዓመታትን ያስቆጠረችው ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነትን ተከትሎ ግብፅና ሶማሊያ ግንኙነታቸውን እያጠናከሩ ይገኛሉ። ኢትዮጵያና ሶማሊላንድ ባለፈው ታህሳስ 22 2016 ዓ.ም በተፈራረሙት የመግባቢያ ሰነድ ላይ ሶማሊላንድ ለኢትዮጵያ ለምትሰጠው የባህር መተላለፊያ ምላሽ የአገርነት እውቅናን ታገኛለች መባሉ ሶማሊያን አስቆጥቶ በአፍሪካ ቀንድ ውስጥ ውጥረት ከሰፈነ ወራት ተቆጥሯል። ከህዳሴ ግድብ ግንባታ ጋር በተያያዘ ኢትዮጵያና ግብፅ ከአስር ዓመታት በላይ በውዝግብ ውስጥ የቆዩ ሲሆን ሶማሊያ ከኢትዮጵያ ጋር ያላት ግንኙነት መሻከሩን ተከትሎ ግብፅ ከሶማሊያ ጋር ያላት ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። ግብፅ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዱም ወደ ዋና ከተማ በረራ ማድረግ ጀምሯል። በተጨማሪም የሶማሊያ መንግስት ባለስልጣናት አልሻባብን እየተዋጋ በአገሪቱ ከ15 ዓመታት በላይ የቆየው የኢትዮጵያ ሰራዊት እንዲወጣ በድጋሚ መጠየቃቸውን ተከትሎ ግብፅ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አውንታዊ ምላሽ አግኝታለች። የግብፅ ጦር በሶማሊያ ውስጥ የሚሰማራ ከሆነ በአባይ ወንዝ የውሃ አጠቃቀም አለመግባባት ውስጥ ባሉ በኢትዮጵያና በግብፅ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርበው ይሆናል ተብሎ ተሰግቷል። በሶማሊያና በኢትዮጵያ መካከል ለመግባባት ከተፈጠረ በኋላ ፕሬዝዳንት ሐሰን ሼክ መሐመድ ተደጋጋሚ ጉብኝት በግብፅ አድርጓል። አሁን ለሁለት ቀናት በግብፅ ያደረጉት ጉብኝት በዋናነት በሁለቱ አገራት መካከል በተፈራረመው የወታደራዊ ትብብር ስምምነት ላይ ለመገኘት መሆኑ ተገልጿል።
ፕሬዝዳንቱ የስምምነቱን መፈረም አስመልክቶ ካይሮ ውስጥ እንደተናገሩት በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር የመከላከያ ስምምነቱ ወሳኝ ነው በማለት ታሪካዊ እርምጃ መሆኑን ጭምር አመላክተዋል። ይህ ከወራት በፊት ተግባራዊ ይሆናል ተብሎ የተነገረለት በግብጽና በሶማሊያ መካከል የተፈራረመው የወታደራዊ ስምምነት ዝርዝር ይዘት የተገለጸ ባይሆንም ባለፈው ሐምሌ ወር የሶማሊያ ካቢኔ እንደተቀበለው መግለጹ ይታወሳል። ኢትዮጵያ ከሶማሊላንድ ጋር የባህር በር አጠቃቀምን በተመለከተ የደረሰችውን ስምምነት ተከትሎ የግብጽ ፕሬዝዳንት የሶማሊያን ሉዓላዊነት በተመለከተ አገራቸው ከጎኗ እንደምትቆም በተደጋጋሚ የተናገሩ ሲሆን ባለፈው ሳምንት የግብጽ የውጭ ጉዳይ ሚኒስትር ስምምነቱን በተመለከተ ያደረጉት ንግግር ከሶማሊላንድ በኩል ቁጣ ገጥሞታል። የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ የሶማሊያን ሉዓላዊነትና የግዛት አንድነትን የሚጎዱ ማንኛውም ድርጊት በጽኑ እንቃወማለን ማለታቸውን ተከትሎ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር የተቃውሞ መግለጫ ማውጣቱ